አማን ቆን ይዘሻል ያው እንግዲህ ነው ክሪሉም ዋናው እቃው እሱ እቃው ይኖር ይብሩን ይዣለሁ እቃው ነኢማ ዘኪረ ሰራይ ሆነ አቅንቺ ነኢማ ነኢማ ወጨረሻው ተመቸ ነገር ነው ዘይቱ የት እንደሚባክ ነው ቀናል ይላል ደረታቸው ላፍ ተሰጫረሳውት ነው አሚና አሚና ፖት ፋይ ፓካ አሚና ፖት ፋይ ፓካ ኢና ሰንገንቺ አሚና ፖት ፋይ ፓካ ነቺቺ ያ ኩቱባ ምንጌት በ2011 ላይ የነበረው የመንግስት ሰራተኞች ደሞዝ ስኬል ላይ የደሞዝ ወለል ወይ ደሞዝ ዝቅተኛው ደሞዝ የነበረው 1100 ብር ነበር። ጣሪያው ደግሞ ወደ 2000 ብር አካባቢ ነው። ይሄ ነገር አሁን ላይ ቀየረ አላቀ። የተቀየረውና አፕዴት ሆኖ ለማግኘት ፈልጌ ነበር እስካሁን ግን አላገኘሁም። ስለዚህ ይሄ ነገር አልተቀየረምን በልና አንድ የመንግስት ሰራተኛ በአንድ ወር ውስጥ ደሞዝ 1100 ብር አግኝቶ አሁን ላይ ባለበት ዋጋ ደግሞ ዘይት በ900 ብርና በ1000 ብር ገዝቶ ሜትር ሆኖ 200 ብርና 100 ብር ምን ያደርጋል? እሱን ጠየቀልን አንተ ትቼላችኋለሁ። ጥሩ ባልሞን ትፈልጋለ እንግዲያውስ ዘይት በግራም ታጭን ታረጋለ ዘድላለው ዝም ብሎ አይደለም ማለት ጣብ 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 በቃ በቃ ለቀዩት አረግፍ ነው ለቀዩት አረ ለቀዩት ለቀዩት ሌላሲን ያንቺ ለቀዩት ግፈኛ ሞኖ አባቴ ተወዷል ተወዷል ምንድነው ማሰሪው ምንድነው ማሰሪው በዛ መሰለኝ ለቀዩት እንዳልጫ እኔ እና ቻው ወይ ማዘራ ወይ ዛሬ ኮበላች የሆነ ጥያቄ በሰራት ሰጥቷል አሰሪልኝ የምን ጥያቄ ምን መሰለሽ ከዚህ በፊት ኢትዮጵያ ውስጥ ዘይት የሚባል ነገር ነበር እና ዘይት ምን እንደሆነ ጠይቃችሁ ነው የተባለው እኛ ኢትዮጵያውያን ልጅ ዘይት ምን እንደሆነ አናውቅም ውድ ተመልካቾቼ ዘይት የሌለው ጤናማ የሆነ እርጥብ እንዴት መስራት እንችላለን ድንቻችን በደንብ አጥበን በስላይስ እንከትፋለን ከከተፍን በኋላ በደንብ እናጥበውና እንቀቅላለን ትንሽ ጨው ጨምሩበት በመቀጠል ስጓችን እናዘጋጃለን ቀይ ሽንኩርት ያስፈልገናል እሱ እንደዚህ በደቃቅ እንከትፋለን ከዛም ምን ሰራበት ቃላ እናደርጋለን ቲማቲምም ያስፈልገናል ቲማቲምም እንደዚሁ በደቃቅ እንከትፋለን መልካም ከሽንኩርቱ ጋር እንጨምራለን አሁን የጨመርኩት ዘይት እንዳይመስላችሁ ትንሽ የሆነ ያደረኩት በመቀጠል አሁን ቅመሙን ቀመዋለን ለዚህን ቅመሞችን እንቀማቸዋለን መልካም ትንሽ ነጭ ሽንኩርት ጨምሩበት በጣም አሪፍ ነው የሚያደርግላችሁ ዋው ሽታውን ቻሉት እንግዲህ ለሁለት ደቂቃ ከደን አርገን እናቁላለዋለን ኦ ድንቻችን በሚገርም ሁኔታ በስለዋል እናውጣውና ኦቨን ውስጥ እናደርጋለን ለምን ዘይት የለማ ቃሪያችንንም እናዘጋጃለን ለቁሌቱ ያስፈልገናል ከሁለት ደቂቃ በኋላ ቁሌቱ ላይ እንጨምራለን እንደምትመለከቱት በጣም ነው የሚያምረው ኦ ሽታውን አልቻልኩትም የስጎውን ድንቹ ኦቨን ውስጥ ያስገባነው ይሄንን ይመስላል ከዚህ በመቀጠል ያዘጋጀነው ስጎ ጋር እንቀላቀለዋለን ፋይናሊ ይሄን ይመስለ ይሆንልናል ከዛም ፕሌት ማድረግ ነው ይቀመስ እናመሰግናለን